መጨረሻ ጠላት ስለሆነ አንተን በሃይማኖት ሐሳብ ውስጥ ይከተህና ቸርች ስለምትመጣ ነፃ የሆንክ ይመስላል ነፃ የሆንክ ከመሰለህ ደግሞ ምንም አይመስልም ስለምንም ነገር እንዲህ ብሎ ተናገራቸው በነፃነት ንኖ ምን አርጎናል ክርስቶስ ምን አርጎናል ነፃ ወጣን እንግዲህ ጸንታችሁ ቁሙ እንደገናም በባርነት ቀንበር ምን አትወል አትያዙ ሰዎቹ ከባርነት የወጡ ሰዎች ናቸው ነፃነትን አግኝተዋል ነገር ግን ምን አላቸው እንደገና ጸንታችሁ ምበሉ ቁሙ ስቴድ ፋስት ይላል ባይዘው መንግስተ ሰማያት ምትሄደው ዛሬ ስላመንክ አይደለም ጸንተህ በማለት በመቆምህ ነው ጸንተህ በኖርህ ነው ስለዚህ ክርስቶስ አለ እየወረዳችሁ ስትመጡ ከዚህ ቀደም ክርስቶስ ኢየሱስ በፊታችሁ ምን ብሎ ነበር ተስሎ ነበር ማን አዚም አደረገባችሁ በእንግሊዘኛው ማን ቴክ ኦፍ ምን ወሰደባችሁ ይሄ ተሳለው ክርስቶስ ማንነቱ ያለው ክርስቶስ ህይወት የሆነው ክርስቶስ ማን ወሰደው ከውስጣችሁ ነገር ግን እኮ ቸርች ውስጥ ናቸው ቆላሲያስ ላይ ተመልክታችኋል የሚገርመው ባህልን ወራትን አመታትን ቀናቶችን ምናምን እየጠበቃችሁ ነው በህግን የተቀበላችሁት ወይስ በጸጋ ነበረ ክርስቶስን አለ እናንተ ግን አለ ክርስቶስ ምን ብላችሁታል ሰቅላችሁታል ጌሙ ጋር ስትመጣ የመንፈሳዊ ዓለም ጌም ጋር ስትመጣ በጸጋው ላይ ባለ ጸንተ በምትቆሙ የህይወት ዘይቤ ነው የምትፈረጀው በጸጋ ላይ ባለ በህይወት ዘይቤ ነው የምትፈረጀው ስለዚህ ጸንተ መቆም የራስ ድርሻ ነው ጸንተ ቁም እንደዚህ ካልኩ ሃይማኖት ጠላት ነው ስለዚህ ሁለቱም ካሴት ውሰደው last week አስተማርኩት before last ሶስት ካሴት ሆነ አሁን አራተኛ ነው የሚሆነው ስለዚህ ውሰድና በደም ስማ አለበለዚያ born again መሆንህን አታቆም born again የምትሆንበት መንገዶችን ደግሞ አሳይቻለሁ born again ማለት እንደሚባለው ከውሃና ከመንፈስ ተወለደ በቃ ያ born again ነው ሶላለ ኮምፕሊት ይሷለ ሌላ ታሪክ ነው ያን born again exercise ካላረከው ጋርዴት እንገራችሁ አስር ነበሩ አምስቱ ሄዱ አምስቱ ቀሩ ሁለት ነበሩ ሄደች አንዷ ቀረች ስቲል ዴይ አር ኢን ዘ ቸርች ዴይ አር ቶኪንግ አባውት አውትሳይደር ዘ ቸርች ቸርች የማወራ ነገር ቸርች እየኖር ከምትሞት ደጅ ውጣና ሞት አንያም ቴሊንግ ዘ ትሩዝ ምክንያቱም የመንፈሳዊ ዓለም ሲስተሙ ኖረህበት የምታልፍ ነው ኖረህበት የምታልፍ ነው ይዶን ኤክሰርሳይዝ መንፈሳዊ ዓለም ምንድን ነው የመጣህበት ፐርፐዙ ምንድን ነው ምሳሌ ለምሳሌ ጎ ዴር እዛ ደግሞ ስትል ያሽ እንግዲህ ዋትስ ዘ ዲፍረንስ መንፈሳዊ ሪልም ውስጥ ከገባ የመንፈሳዊ ሪልምን አካሄድ ይለው የመንፈሳዊ ሪልም አካሄድ ደግሞ ፌዝ ነው ስለዚህ ዳግመኛ ለመወለድ የምትፈልጉ ካላችሁ እውነት ነግራችኋል ካሴቱን ስሙና ተወለዱ ይሻላችኋል ጌታ ድሮ አውቀዋለሁ ብለህ አትቆም አትቆም ያው እግዚአብሔር ምስክሬ ነው አትቆም ትሞታለህ እስኪ ዝም ብለህ ተመልከት ለምንም ነገር ግድ የማይሰጥ ከሆነ something is wrong ለምሳሌ ሄደ ብትገድል ገለመተ እግዚአብሔር ምህረት አድርጊ ረብ ለመጫ ለመከታተል ስትሄድም እኮ ለመግደል እንደሄድ እያወቅ ነው እና ስትመለስ ምን አድራጊ ነው ምህረታል ምህረቱ አያልቅም ለዘላለም ነው ምህረቱ አያልቅም አደገብ ዛሬ ቀን አይለቀህም መወለስ ላለብህ በለው
ነው ሰው ሲለማመድ ምን እንደሚመስለው ታውቃላችሁ ሲለማመድ ሲለማመድ የሚሰራቸው ነገሮች ሁሉ በራሱ ዓለም ትክክል ይመስላል ያሁን ደግሞ ክርስቲያን አብዛኛው 90% ክርስቲያን የራሱ መጽሐፍ ቅዱስ አለ አምቴሪኩ የራሱ መጽሐፍ ቅዱስ አለ እንዴት እንደሚያነብል ያቋል እንዴት ከፈር እንደሚያነግ ያቋል አደጋው የራሱ መጽሐፍ ቅዱስ ዛሬ አቃጥለው ታበሉት አምቴሪኩ ተትሩስ ነው ነገራችሁ አጠይቅም ራስን ድሮ ፈሪ ከነበር ዛሬ ፈሪ ሆክ ወንድም ጌታን አጠቀበል ሶፊት መቆምጭ ያንቀጠቀጠኛል ብለ መጣ ጌታ ይመስገን ያህል መንፈስ ይስጥ የምን መንፈስ ተሰጣ ተብሎ ተነገረ ሲመጣ እንደገና 10 አመት ቆይቶ እኔ አታስወጡኝ እኔ አታስወጡኝ እፈራለሁ ከዛ ሁሉ ሰው ሲሆን አጠገብ ነካር ግንና ይደይልሽ ጌታ ተቀበይ ባት ጌታ ነው አጠገብ እና ካልቆና ልጅ ሞት ፈልጋለ ወይ በልቷክ